ከፈሜፍ ከልብፈሜል ሙፋጠም አሜን አቀሰማ መቃሳባም ዲመቃሽን ሞከን እንደገኝ ሀደዋ ከንዱ በሮማርያም ኤፒሼ ከበድሽ ሁንዱን ንሳት ኑራ አብሉት መገኛ ነው እየን ሁንዱት ከሰን በገነጋዳ ሉተኒ ጾሚጋ ባይዲ ማጅራ ፈርበሜ ከከሳ ነው ሰሪ ፈርበሰሪ ሰው ከ ፓርቲ ባጀናቸው እናዚ ሰዲቂ አሶኬቹን ሞንጋል ቡት እንደሚመጣ ለጋሩ ያነ ራ ኮዴ ከሞ ማጀላ መንተን ንገታ ኦያነ ራ ማጀላ መጻሚ አርሞሪ ባይ አሳይ ማጀት ከሰባታ አሳው ኦያራ ሜተ ጉያራ ወንጌል ስለሚፈይ ማጀላ ነመወጋሰቱ ቢሰደድ እስኪኔ እንታምላን ወጋሰቱ ቢሰደድ ምንያረለ ቢቶ ኮመነከሳ ጀቶ ኮሩኩ ሰደ ገልጎቶ ትገልጎቶ ተዘማንጀሩ ነመቀጀዚ ነብጀላ አንተባ ወጋሰቱ ቢሰደድ ገሩ ስሬት ስለዩ እንኖፊ ነመካዳ ወጋሰቱ ቢሰደድ ስሬ ረጪሄ ኡኩብሰቲ ነምቹኩኒ ክርስቶስ ቤ ከይስሬኬ ብረዱ ጀለሰኒ ስሬ ሰነማሉ ጂቡ ይከይቲዘ ስሬኬ ብረዱ ከይ ጠቂዲ ብሻሰነት ጮበቱ እና ጉያራራ መቃሳ ከን ሞጋፈሜ መጻቡ ደረ ለምችሰኒ መጻቡ ደረ ከናፍ ስሬ ሳህልኒ ብረደረ ከስንዴ ማሪ ተከኒ ሂከሙ ባርሲሳ ለተካነ ባርሲሳ ንራ ንይሶን ደንዳ ቹዳ ስሬ ከነ ማሪፉ ይደክቲዘ ስሬ ሰነዲ ሲካይ ይበቃ በይና መርባቴ ለሰዩ ዲሞክራሲ ያመጤ ምርከሳ ጋር ፈይሉን በርባጃ አይደለም ተወቃሱ ዶሚ ሰደድ ዲግራህር ጋዙሬ ወልካሱ በትከለገቹ ማልጉቹን ኢቤሁኒ ፈይሉን በርባጃ አይደለም ከይ ፈይሉን በርባጃ አይደለም ፈይሉን በርባጃ ዲሞክራሲ ያ ምርከሳ የዲጋፈ ደጆ የሮከናቲ ማግል ነው ችኩለም ቱም በርባጃ አይደለም ፈይሉን በርባጃ አይደለም ከይ ስሬኬ ሙዲት እንደ ክርስቶስ ከናቢ ንስሲም ወልካ ግድራ አደዳ ንቦዴ ይሩ ግድራ አደዳ ንቦ ዋገዮ ጉያ ተፈቀሰ ወንቶን ፈይሳ ካናፊ ጉያ አርቃይ ወቄ ለቁስ ይገለ ዲምኔ ቢደው ሁሉ ተራት ኮርት ካምኔ ካን ዋገዮ ገለተ ፈጆቹ ካናፍ ወካን ዋገዮ ገለተ ፈሜ ንፋታው ካናታስ ነለጋ ሰገንታ ከኛ ይገሊራ ካናናላን ኑ ካደሜራ አመሮና አንተጋ ካናሮ ወዴ አንካታ ካፋፈነ ኮመነ ከሳለኔ ገርፋ ተባ ተበራ ሳቲገኝ ከገባ ታሬ መደልኔ ቹዳ ዘባወር ፋፈና ኮባ ከነታ ሱዳ ፋፈና ተኮፍለ ቹዳ ኮካፋ ፈቹዳ ተለተኬ መቃፋ ይልማ ፍርቁል ሰደባ ተኮት አመኔ ገዳታ ወደዮ ያላይ ቢዜ ሩከኔ Hey, yeah.
Yeah.
Oh,
ربي.